መሰረት ልጄ ነው። የ14 ዓመት ልጅ ነው። ሐምሌ ወር ውስጥ ነው እና በጣም ኃይለኛ ቁጣት ነበረ። ሐኪም ቤት ወሰድኩት እና አልትራሳውንድ ደምና መሰጠና ጨጓራው አሲድ ይረጫል አሉኝ እና መድኃኒት አዘዙለት። ይሸው መጣው ቤትም በጣም ፔን ነበር፣ በጣም ይቆርጠዋል። መድኃኒቱንም ወስዶ ምንም ለውጥ የለውም። ከዛ አንተ ጋር ደወልኩኝና ውሃ ያዥ ያልከኝ፣ ውሃውን ያስኩኝ፣ ጸላይክለት፣ ውሃውን ጠጣ። ከዛ በበርበሬ እንጀራ ስጭኛል። እንዴ በበርበሬ እንጀራ አትበላም አልኩት። ስጭኛል እሺ፣ ጸልይና ብላ አልኩት። ጸልዮ በላ፣ መድኃኒቱንም አቆመ። ከዛ በኋላ ተፈወሰ፣ አንገቱ ሰላም ሆነ። አሜን።